ጤና ስጥልን የተከበራችሁ አድማጮች እንደምናላችሁ ዛሬ አንድ እንግዳይ ይዘን ቀርበናል አደል ቤን ሐርሃራ ይባላሉ የተመሰከረላቸው የፕሮጀክት አስተዳደር ባለሙያ በእነሱ አጠራር ሰርቲፋይድ ፕሮጀክት ማኔጀር ፕሮፌሽናል ናቸው ፒምፒ በቢዝነስ አድሚኒስትሬሽን የማስተርስ ዲግሪ ባለቤት በኢንፎርሜሽን ቴክኖሎጂ ትምህርት ዘርፍ ደግሞ የመጀመሪያ ዲግሪያቸውን ሰርተዋል ላለፉት 30 ዓመታት በተለያዩ የሥራ መስኮች ውስጥ ሲሰሩ ቆይተዋል ቴክኖሎጂ ጤና ምህንድስና አለም አቀፍ እና ሌሎች መስኮችም ውስጥ ሲሰሩ የቆዩ ናቸው የኢትዮጵያን ዜግነት በትውልድ ቦታቸው በወላጅናታቸውን በኩል አግኝተዋል የየመንን ዜግነት በሌላኛው ወላጃቸው በአባታቸው በኩል አግኝተዋል የካናዳ ህጋዊ ዜግነትንም ይዘዋል በኑሮ ዘይቤ በትምህርት በስፖርትና በሌሎች በርከት ባሉ ጉዳዮች የዓለምን ክፍል ሲያካልሉ ቆይተዋል ይህንን ዘርፈ ብዙ የህይወት ምዕራፋቸውን ታዲያ በመጽሐፍ አድርጎ አሳትመዋል። እጅግ ከፍተኛ ተቀባይነትንም አስገኝቷል የመጀመሪያ ቅጽ መጽሐፋቸው ቱ ሃቭ ነቲንግ ጎድ ብለስ ዘ ቻይልድ ሆስ ጋት የተባለው መጽሐፍ በአንድ ሰሞን በአማዞን የኦንላይን መገበያያ መተግበሪያ ላይ ከቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ፕሮሚስድ ላንድ ከተሰኘው መጽሐፍ የበለጠ ሽያጭን አግኝቶ መነጋገሪያ መሆን ችሏል ይኸው መጽሐፍ በአማርኛ ተተርጉሞ ባዶነት የራሱን ጣፈንታ ያገኘው ልጅ ፈጣሪ ይባርክ ተብሎም መጥቷል ከዚሁ መጽሐፍ የሚገኘው ትርፍ ለበጎ አድራጎት እንዲውል ወስነዋል እንግዲህ እኚህን ትልቅ ሰው ነው ዛሬ ስቱዲዮ ያመጣ ነው ሚስተር አዴል ቤን እንኳ እንደና መጡ እናመሰግናለን አንተ በላኝ አድል በለኝ በጣም ነው ማመሰግነው ስለዚህ አንተ እያልኩ አደል እያልኩ ቀጠላለው ጨዋታ ጥሩ የአዲስ ስፖርት አድማጮች እንዴት ለእኛ እንግዳ ሊሆኑ ይቻሉ ልትሉ ትችላላችሁ ዛሬ የጋበዝኩት ዋነኛ ምክንያት ባላቸው አስደናቂ የሕይወት ልምዳቸው ከእሳቸው ጋር እያወጋን እንድንቆይ ነው ይኸው አስደናቂ የሕይወት ልምዳቸው ምንድን ነው ካላችሁ አደል 5ምሳ ሁለት ዓመት ከሞላቸው በኋላ የጀመሩትን ማራቶን ሩጫ አሁን ከሀያ በላይ የማራቶን ሩጫዎች በማድረግ መደበኛ የማራቶን ራጭ ሆነዋል ሃይኪንግ እያሉ የሚጠሩትን የተራራ መውጣትን ተግባር እንዲሁ የአፍሪካ ቁጥር አንድ ረጅሙን ተራራ ኪሊማንጀሮን ጨምሮ በርከት ያሉ በዓለም ዙሪያ የሚገኙ ተራራዎችን ወጥተዋል የጎዳና ላይ ብስክሌት ግልቢያም ቢሆን ያዘወትራሉ የበረዶ ሸርተቴ ስኪንግ እግር ኳስና ዮጋ የሚያዘወትሩ ሰው ናቸው ለአዲስ ስፖርት ፕሮግራማችን ይህንኑ የሕይወት ልምዳቸውን እያጋሩን ከመጽሐፋቸው ደግሞ የተወሰደ የልጅነት የስፖርት ትዝታቸውን እያጫወቱን ነው ቆይታ የምናደርገው ከልጅነት ጨዋታ እንጀምር መጽሐፉን እጅግ ተደስቼ እጅግ ተዝናንቼ ነበር ያነበብኩት ደግሞ በቶሎ ጣፍቶ የጨረስኩት መጀመሪያው አካባቢ ገጽ ሁለት ላይ ያሰፈሩት አንድ ሀሳብ በጣም ውስጤን ይዞታል ካናዳ ውስጥ በካልጌሪ ሲኖሩ የበረዶ ጨዋታው ሩጫው የካልጌሪን ተራራ መውጣት የሚያዘወትሩት የስፖርት አይነቶች ናቸውና የነፍሴን ያህል የምወዳቸው መዝናኛዎቼ ናቸው ይላሉ እንዲ ምን ነው ኦኬ መጀመሪያ ለአንተም እንደምታውቀው ለአድማጮችህም ብዙ አመት ስለሆነ ወርባ አምስት አመት እና አማርኛ ስለማልናገር አንዳንዴ ያዝ ያደረገኛል እና ቋንቋ ንቀት ወይም ለበላሸት ሳይሆን ችግር አለኝ ትንሽ እና እሱን ወቅልኝ ተማታብኝ ያንተ ጥያቄ እንዳወቅኩት ከሆነ አንዳንድ ጊዜ በህይወት ውስጥ ጭንቅ ሲኖርብህ ብዙ ሰው ሶስተኛ ዓለም ወደ መጠጥ ይዞራል ወይም የሚያጨሱት ነገር ይኖራል እኔ ሳላውቀው ከችግሬ ስል ጀመርኩኝ እንደዚህ አይነት እንቅስቃሴዎች እና የቆየው ሲሄድ እዛም ጎበዝ ሆንኩኝ ነጮቹ ማሸነፍ ሲጀምር ደረት የማበጠ ከዛ ፍቅር ያዘኝ ተራራ ስወጣ ድምፅ የሌለበት ቴሌፎን የሌለበት ጸጥ ያለ በረዶ የሚሆን በረዶ ያለሆነ ተራራ ወጥች ስቀመጥ ቁጭ ብዬ ራሴንና የድሮውንም የአሁኑንም የወደፊቱንም እንዳስብ ያደረገኛል እና ሰላም ይሰጠኛል አንድ ሱ ነው ተራራ ሩጫም የዛ ነው ያህል ነው ምክንያቱም ጭንቅ ሲኖርህ ትሸሻለህ ከጭንቅህ ከጭንቅ እና ሳላውቀው በጭንቀት ውስጥ እያለሁኝ መሬቱን የመታው ሲሄድ ሲጨርሱ ሩጫውን አስር ሺ ሁን ሀያ ሺ ሰላሳ ሺ ማራቶን አርባ ሁለት ኪሎ ሲጨርሰው ችግሬ ባይጠፋም አይምሮ ውስጥና ልቤ ውስጥ ያቃለልኩት ነው የሚመስለኝ በዛ ላይ ደግሞ ያው የበረዶ መንሸራት ትሉታላችሁ ገልፉ ምጫወት ነገር የለም እና እነኚ ነገሮች ፍቅር የፈጠሩብኝ ከሽሽቴ ከችግሬ ሽሽቴ ነው ከዛ በኋላ ደግሞ ሴቶቹም ወንዶቹም ነጮቹ ከኛ ትበልጣለህ ምናምን እና ከእነሱ ጋር አስቃቸዋለሁኝ ለእነሱ ጥንካሬ ስለምሰጣቸው ታዋቂ ስትሆን ባን ነገር ስትወደድ አንተም ተወደዋል እና የተያያዙ ናቸው ከስፖርቱም ከጭንቀቴም ከችግሬም ጋር የተያያዘ ነገር ችግር የወለደው ብልሃት ነው ማለት ነው ችግር የወለደው ብልሃት ነው ልጆች ሴቶች ስታሳድግ ሁለት ሴቶች ብቻ ያሳደግኩት አስራ ሶስት የልጅነቴም ጭንቆች አሉ ሰው ማላወራቸው ብዙ ነገር ችግር ስላለብኝ ያው ነጭ ሀገር ስትኖር ቀላል ኑሮ አይደለም እና ይህንን ፕሮሰስ ማድረግ በአማርኛ ምንድን ነው ፕሮሰስ በአይምሮ ማሰላሰል በስፖርቱ ነው ስጀምር ምሮጥ አንድ ነገር አይምሬ ውስጥ አገባለሁ እንዴት እንደምናገር እንዴት እንደም ብልሃት እንደምፈጥር ስለዛ ችግር ጭርሼ ሩጫውን ሲጨርስ ብልሃቱ አለኝ የሚገርም ልምድ ነው በልጅነት ከታሪኩ እንደተረዳውት የስፖርት ፍቅር በጣም በህጻንነት በልጅነቱ እንዳለት አስተውያለሁ ተንኮል ግን የበለጠ የገዘፈ ይመስላል የልጅነት ታሪክ ላይ ልጆችን እየሸወዱ የማጣላቱ ነገር አንዳንድ የተንኮል ነገሮችም አሉ የትኛው ያመዝን ነበር የስፖርት ፍቅሩ የስተንኮሉ እንግዲህ ተንኮለኛ መሆንን ያወቅኩት አሁን መጽሐፊን ስጽፈው ነው በልጅነት ምን ይመስለኛል እኔ ቁመቴ ማጠር ያለ ስለነበረ እና ከሰው መበልጥበት ከሰው መስተካከልበት አንድ ነገር ማግኘት አለብኝ እና ናዝሬቱ ውስጥ አማርኛም የማይናገሩ ኦሮምኛ እናገር ስለነበር አጣላቸዋለሁ ልጆቹ እና ሲደባደቡ ማየት ደስ ይለኛል ትግል ላይ ምናምን ከዛ ሌላው እንግዲህ የቤተሰብ ሰው ጋር ልኮ የነበረ መድኒት ምንድነው የአበሻ መድኒት ነው የሚባለው ምንድን ነው የሚባለው ይሄ መጽሐፍ ገላጭ ብለው ነው መጽሐፍ ጠንቋ ቤት ተልኬ ውሸት መሆኑን ሳቅ እኔ ራሴ እንደ ጠንቋ እየጻፍኩኝ ሰዎችን አድኝ ያለው ገንዘብ ሰብስቤ ተደበደብኩኝ እና በበርበሬን ታጠኝ ያለሁኝ እና አስቸግራለሁ በጣም አይምሮዬ አንድ ነገር ላይ ካላመንኩበት በቀላሉ እንደ ጭስ አትቆጣጠረኝ መውጫ ጣላጣ እና ተንኮል አለብኝ ስፖርቱ ላይ እንደ ከናዝሪ ስመጣ የኦሎምፒክ ሩጫ ነበረ በኦሎምፒክ በነጭ በሰባ ሁለት በአማርኛ ስልሳ ሶስት እንደዚህ ይሆናል ስልሳ አራት አካባቢ ይሆናል እና አዲስ አበባ ስመጣ የጎረቤት ግቢ ውስጥ ስምንት አስር የሚሆኑ ቤቶች አሉ የተከራዩት ማንም ሰው አያነበብ የአክስቴባ ጋዜጣ ያመጣል እና ያንን ስፖርት ጋዜጣ አነባለሁ እና ያኔኑ የሰማሁት ያበበብቅ ይላል ታሪክ እሱ አቆሟል በዛ ጊዜ ሩጫ ግን ጋዜጦች ይጽፉት ነበር እና ከዛ ጊዜ ጀምሮ ነው ልቤ ውስጥ ስፖርት የገባው ሌላው ደግሞ ከናዝሬት አዲስ አበባ ስመጣ ጓደኞች ስለልሉኝ ከጓደኞች ጋር ያጎዳኝ መሆን የነበረብኝ ኳስ ጨዋታ ላይ ነበር በረኛ እንደምታቀው የተናቀ ማይችለው ተጫዋች ነው በቃ ውፍራም ከሆን ወይም ምንም ምታት ማት ከሆነ እኔ ለመግባት ቡዱናቸው ውስጥ ለመግባት ብዬ በረኝነት ጀምርና ቀስ ብዬ መተከላካይ ምናምን እያል እና ፍቅሩ አደረብኝ ስፖርት በጣም ጥሩ ነው ለእኔ መዝናኛም ነው መጽናኛም ነው እንደው ካነሳሁ ላይ ቀር የአዲስ አበባውን ነገር ከናዝሬት ወደ አዲስ አበባ ከመጣ በኋላ በልጅነት የሰፈሩ ዜና ተራኪም ሆነ ነበረ ያው የሬዲዮ ፕሮግራሞች ለተወሰነ ሰዓት ብቻ ስለሆነ የተላለፉ የነበሩት ጋዜጦችን እያመጣ ዜናዎችን መንገር ታዘውትር እንደነበረ መጽሐፉ ላይ አነብቤ ያለው ግን የገረመኝ ከስፖርቱ ነበረ እጀምር የነበረው የሚለውንም አነበብኩኝና እንደ ውስጥ የዛን ዘመን ስለነበሩ ጋዜጦዎች የስፖርት አምዶች የሚጻፉ ጉዳዮች አጫውተን አዎ የአሁን ዘመን ኢትዮጵያያኖች አላቅም በዛ ዘመን ገን ሬዲዮ ትራንዚስተር ሬዲዮ ማግኘት ትልቅ ነገር ነው የዜና ሰዓቶችም የተወሰኑ ስለሆኑ ጋዜጣ ነው አስተማማኝ ያላቸው እና ስለማያነቡን የተቀምጫ ነበላቸዋለሁኝ እና ስፖርቱን ያተኩራለሁ እሱ ነው የሚያምረኝ እነሱ ግን ፖሊስና እርምጃው አዲስ ዘመን አንድ ሌላም ጋዜጣ ነበር ስሙን ረስቸዋለሁ ነጋሪት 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 የሚባል ጋዜጣ ነበር እና እነሱ የፖሊስና እርምጃውን መስማት ይፈልጋሉ ስርቆች ግድያ የነበረበት ሽሽት የገባ እና ሪል ላይፍ ጋር የሚያቀራርበውን እኔ እሱን አይጠመኝም ነበር እኔ ኳስ ጨዋታ አስር ቢሆን የኢትዮጵያ ህዝብ ዜናውን ስለማያውቀው ደጋግሞ የኢትዮጵያ አፍሪካ ዋንጫ ያሸንፉበት እንዲሻኑ ባሳሎ ሊታኖና ነው ወንድማማቾቹንና አዋድ የሚባል ደግሞ የአረብ ልጅ ነበረ የድሮን የሳል ወለዴ የተጫወተ ከዛ በላ አህመን ብኬር የሚባል ነበረ እና እነሱን ማንበብ ደስ ይለኛል ምክንያቱም እንደሚመስለኝ ኳስ ጨዋታ ብቻ ነው እንደ ዘፈን እንደ ግጥም ሰውን የሚያቀራርብ እና ስፖርት ሃይማኖት የለውም ስፖርት ጾታ የለውም እና እዛ በጣም አተኩሪያ ያለው እስካሁንም ድረስ አልተኩ እዚሁ ታሪኮት ላይ አንድ ያስተዋልኩት ነገር ከአበበ ቢቄላ ጋር የሚመሳሰል እኮ ታሪክ አገኘው ብለህ እንደውም ተጽናንተ ነበር ያኔ በልጅነትን አዝሬት እያለ በባዶ ግር ትጫወትና ትሮጥ የነበረበትን ጊዜ አበበ ቢቄላም ሮም ላይ በባዶ ግሩ የሰራውን ያንን ገድል አስበ ተመሳሳይ ነን ብለ ነበር አዎ ምንድን ነው አንተ መጽሐፍ ስታነብ ታሪክ ስስተማ ራስን ውስጥ አስቀምጠዋለ ጫማ አልቆብኝ ብቻ መንገድ ላይ ያለው ናዝሬቱ ስጥ በግሬ ነበር እና አዲስ አበባ አክስቲያ ምጥታ ሁለት ሳምንት ጫማ አልነበረኝ እና አፍር ነበር ትንሽ ጫማ የሌለው ልጅ ነው እና በድህነቴ ባላፍርም ጫማ ባለመኖሬ አዝናለሁ ራሴ እንዲ ጫማ ያንሰኛል ብዬ አስባለሁ የእሱ ሩጫ በባዶ እግሩ ማሸነፉን ሳይ ጫማ ለውጣ አያመጣም ጀግና የምትሆነው የጫማም ያለ ጫማም ትሆናል የሚል ፈጠረብኝ ሰው ጥያቄ ሲጠይቁት እኛ ኢትዮጵያያኖች የምናሸንፈው በጥንካሬያችን በእምነታችን ነው ያ የተለየ ስሜት ኮንፊደንስ ምንድነው ነው በአማርኛ በራስ መተማመን ሰጠኝ እና ጫማ ባይኖርኝ እኔ አላንስም ከማን ብዬ አመንኩኝ እና ክስቴም ጫማ ገዝታ አለብስም ትከለክለኛለች የትምህርት ቤት ቻና ምናምን ና ኳስ ነው የሚጫወተው እና እንደማይጎለኝ ያወቅኩት እና በባዶ ግሩ ማሸነፍ አለምንም ቢያደንቀው ለእኔ ከድንቀት ከማድነቅ ይልቅ የተለየ መቀራረብነት ጫማ የሌለው ሰው አሁን ካናዳው ጽፈዋል ስለ እኔ አርቲክል ታይትሉ ምን ይላል ኖ ሞር ቤርፉት ረነር ብለው በልጅነት የነበሩ ምሮጠው በግሬ አሁን ግን በጫማ ስሮጥ አድርገው መጽሔት ላይ ጽፈውታል በባሎግር መሮጥ ነውር አደለም በባዶ እግር ሆኖ ደግሞ ማሸነፍ ጀግንነትም ነው በዛ አቀራረበኝ እስካሁን ድረስ ስሮጥ አስበዋሉ አይምሬ ውስጥእና በባዶ ግሩ ከሮጠኔ በጫማም ለምን ያንሰኛ ብዬ አስባለሁኝ ልጅ እያለ በታሪክ ላይ ከጻፍካቸው ጉዳዮች መካከል ከመወለጃ ጊዜ ሁለት ወር ቀድማ ነበር የተወለድከው በዚያ ምክንያት በልጅነት በሰውነትህም ደቃቅ ልክ ነበር አጠሪ ያልክ ቀጠን ያል ነበር ግን ልብህ የሚሸነፍ አልነበረም በሁሉም አዎ አሁን እንደውም ብላስቅህና እኔ ኢንጂኒርም ነኝ ፕሮጀክት ማናጀር ፋር ምናምን አርኢአር አለ ማራቶነር ሀይከር ባላለ አለም ሴትያ ወጥቃ ለመጠየቅ አርጋኝ ሁሉንም የምታደርግ ትመስላለ የማትችለው ምንድን ነው አለችኝ ውለድ እንዳት እና እጃ አልሰጥም እና ሁሉን መጫዋት ማሸነፍ አለብኝ እና እምነቱ ነው እንግዲህ አይምሮ ውስጥ ነው ጨዋታው ትምህርት ቤት እያለህ የእግር ኳስ ቡድኖች ውስጥ ጥሩ ተጫዋቾች ከነበሩት መካከል አንደኛው አንተ እንደሁን ክጽፋል የአንድ መቶ ና የሁለት መቶ ሜትር ሩጫዎችም የሚቀድምህ የለም ልጅ ሆ መቶ ሜትር አለው እንደውም ወደ አስራ አንድ ሰከንድ ያህል ነው ሮጥ የነበረው መቶ ሜትሩ መቶ ሜትር ውስጥ እና በዛ ጊዜ ሰው ቢንከባከብህ ከቅጥነቴም በፍጥነት ሮጥ ሮጣለሁኝ ና አስራ አንድ ከሀአስራለን ሰንድ ፖንት ሮጥ ነበር ያ የዓለም ሬኮርድ አስር የነበረበት ጊዜ ነው እና በጣም ፈጣን ነበር ፈጣን ነበርኩኝ ነበር እኛ ሬኮርድ ማናቅም ስፈር ልጅ ካሸነፍ በቂ ነው ጓደኛን ካሸነፍ በቂ ነው ግን ሴቶች አዩኝ ትምህርት ቤት ውስጥ እና ሆምወርክ እንደረዳቸው ሲፈልጉ አይጎበዝን እንደ ሩጫ ኮት አሸነፍ ይሉኛል ከዛ ቀስ ብለው ስቲችን የቤት ስራ አስተካክልልኝ ይላሉ ወንዶቹ ግን ሊማ ሰኔ ሰላሳ የሚባል ነገር ነበር በቃ እንጭጩጬ ቀጫጫ እንደበድብሻለን ይሉኛል እኔ ሆሞር ገንዘብ ሰበስባለሁ ልጅነት ላይ በጣም ካሳቁኝ ነገሮች መካከል አንደኛው ቀደም ብለን ከቀረጻ ውጪ ስናወራ ነበር ያቺ የልጅነት ቡጢ በጣም አዝናንታኛለች ትምህርት ቤት አስተማሪ ቀርቶ አንተ ሜካፕ ክላስ እየሰጠ

ክፍል ደና ማርክ ስለማመጣ አስተማሪ ባልመጣ ቁጥር ደስ ይለኛል ለማሳየት ችሎታዬን እና አስጠናለሁ ቅሩ እኔ ሳይንስ ህይወት ሳይንስና ህይወት ጂኦግራፊ ማፍ አስተምራለሁ ብላለሁኝ ብዙ ጊዜ ይቀመጣለሁ አንድ ቀቀን እንዲት ልጅ ወጣች የእኛ ዘመን ደግሞ አንድ ትምህርት ቤት ውስጥ ከእኛ የሚበልጡ ልጆች ይመጡ ነበር ከገጠር ይመጡና ስድስተኛ አምስተኛ ክፍል እያለ አንተ የአስራ ሁለት ልጅ ትሆናለ ግን የስራ ስድስት አመት ሴት አለች ወንዶቹም አሉ እንደዛ ጽም የጀመራቸው እና ለምደነዋል ነዋል አዝግተው ስለሚመጡ ትምህርት ቤት እቺ ክፍል ጥላ ወጣች እኔ ደግሞ በጣም ትምህርት ስለመወድ እንዴት ክፍል ጥራ ትወጣለች ብያለ በሀሳቤ ተከትዬ ወጣሁኝ ዛፍ ሰር ከወንድ ጋር ማውራት ጀምረች ተመልሽ ወደ ክላስ አልጨረስኩም ማስተማር ስላት ምን አርገ ቆጥር ነው ራስን አለች አይ እኔ ስለማስተምር ትምህርት ስለሌለ ማስጠናት አለብኝ ከክፍል አትወጭም እና ተመለሽ ስላ ተነሳች እና ገፋ ታረገኝ ጀበር ወላ ሸሸሆኛ ጥል መፈለጉ አንሰማሆ እኔ ድሮ ጊዜ መሐመድ አሊ ምናምን አይቻለሁ ጆን ፍሬዘር እጄን ከጆሮ ጋር ርጌ ትመታኛል ምንም ኬፍ እንዳመጣቸው አላቅም ምንድን ያልከው ቡጢ ነው በቡጢ ስትለኝ ዘረረችኝ መሬት ላይ ያፈርኩት ነገር ክፍላስ ውስጥ ተመልሽ ያለቃነኝ ማለት አፈርኩኝ ከዛ ጀምሮ ደግሞ ሴት ጋር ጠል አልጀምርም ሴቶችን ተጠንቀቅ ይመለመዘረር መች አለሁ ይ ከሴት ጋራ ብንል ጠል እንዳጀምር እና በዛ ምክንያት እንደውም ምን እኔ የራሴን መናምት ምንሰጠው ትግል ስፖርቶች ላይ ያልደረሱት በቃ ከዛች ቡጤ በኋላ ነው ምክንያቱም ዮጋው ላይ ማለ ቦክስ ላይ አለ ቦክስ ትግል ማርሻልርጠባሳት ታልኝ ሄዳለች የልጅነ ጠባሳ ስሟን በቃ ጥሩ ነበር ያስገባን ነበር ውስጥ ለሰ ማ ነበር ለብዙ አመት አሁን እንደ ደፍሬ ሴት መታችን ያኩታሁ በልጅነቴ ሚስጥር ነው ክፍል ውስጥ ያዩ ልጆች አላበሽዋዩ እሱ ነ ተስታውሲ ዘለሊን ጥያቄ እስካሁን የሚቆጭስ ነው ሴት የመጣው ልጅ ደመጣው ልጅ ምንድን ምንድነው ወንድ አለ አሁን ዘመን ሴቶች ሱሪ ለብሰው ኳስ እየተጫወቱ ነው የምታያቸው የዛሬ ሀምሳ አመት እኮ ሴት ልጅ ከመታች ነውሩ እንዴት ነው እስቲ እንደ መጽሐፍ ኔ ሰው አስታውሶኝ ትምህርት ቤቱን እኔ እንደ ጠጅ ቤቱ ሰዎች እኔ እኮ አይቻሃል በሚለኝ ደስ ይለኛል ወይም ሴት ወንዱም ግን አይተውኛል ሌላው ከመጽሐፍ ላይ አንድ ያስተዋልኩት ነገር የነበሩ የመጫወቻ ቦታዎችን ነው ለእኛ ትውልድ ልጆች በተለይ ደግሞ ለአሁን ዘመን ሰዎች ይሄ ብርቅ ይመስለኛል የተደራጀ ፋሲሊቲ ያለው አይነት ባይሆንም የመጫወቻ ስፍራዎቹ ግን ቦታ አለ ቦታ አለ ስፔስ አለ ቢያንስ አሁን ግን ይህንን አስተዋልክ እንደ ምን ታዘብክ ስቴ ነገረኝ እኔ እንግዲህ ሳነጻጽረው ሳስተያየው የአሁኑ ኢትዮጵያ ያለሁኝ ልጆች ያደጉበት ነጭ ሀገር ያለሁኝ እና የኔ አየዋለሁ እዚህ ሀገር ሳያይ ቦታ መጫዋቾች ብዙ ያሉ አይመስለኝም እኛን ያስተማረኝ ኳስ ጨዋታ ኳስ ጨዋታ ብቻ አይደለም ጎል ገባ አልገባም ምለን ነው በእናቴ ብለ መርብጅን መታለ ጭቅጭቅም ከተፈጠረ ፖሊስ ጋ ዘመድጋ ያንሄድም በእንግሊዝኛ ኔጎሽሽን ይባላል እኛ ተደራድረን እንጨርሰዋለን ጉዳዩን ቀለም ዘር ቋንቋ ምናምን የሌለበት ነገር ነው በልጅነታችን ና ያ ነው እኔ በልጅነቴ ስፖርት ያስተማረኝ ምንም ልዩነት ቢኖርህም ብትከራከርም ራሳችንን ችግራችን ራሳችን ነው ምንፈታው ያስተማሪን ሌላው ደግሞ የህብረት የህብረት ማለት ለኳስ መግዣ እየለመንን እየዞርን አስ ሳንቲ አምስት ሳንቲ ነው ያን ጊዜ ትልቅ ገንዘብ ማሊያ ለመግዛት እና እንዴት ፈንድሬዝ የሚባል ይሄ ገንዘብ ማዋጣትና አምን ነው አሁን አንድ ሰው ስሙን ቢሰርቀን ትልቅ ገንዘብ ነው ሁለት ሶስት ቀን የገለፋንበት ነው ግን እምነት አለን እና የሰርቀኛ ብላታስብም ያታልለኛ ብላታስብም እና እሱ እንዳየውት ከነጭ ጋር ስታስተያየው ታስተያየው ነጮች ሁሉ ነገሩን ነጮቹ ነው የሚያስተካክሉት እንደውም አብረው እየሮጡ በዚህ ግርመታ በዚህ ይለዋል ቤተሰቦቹ እና እንደ ሪሞት ኮንትሮል አድርገው ነው የሚያስተምሩት እና ከራከራሉ ጨዋታውን ለልጆቹ ተዋቸው ቢጣሉም ቢወድቁም ተነሰው ስቀው እንትናቸውእና ቤተሰብ የገባበት ጭቅጭቅ ውስጥ ነጭ ሀገር እና ቤተሰብ መቶ ያይሃል እኛ ስንጫወት ቤተሰቦቻችን አይተውን ማያቁም አጨብጭበውልን ማያቁም እና ከነጩ ጋር ስተስያየውም ስቲል የኔ ልጅነት አጨዋወት የሰፈሩ የሜዳው ኳስ ምድ ጎሎቹ የምናደርገባቸው ነገሮች ሁሉ ልዩ ናቸው እንደዛ በማድረጌ ደስ ይለኛል ኢትዮጵያ ውስጥ እንዴት እንዳላችሁ አላቅም በአሁኑ ሰዓት አንዳንዴ መንገድ ላይ ሲጫወተ አያለ ግን እኛ ጫካም ነበረ እና ባህር ዛፍ ነው ጎላችን እና አንዳንድ ጎሉ ሰፋ ይላል ምክንያቱም ሁለት ዛፎች ሰፋ ካለ አዎ ይሄ ትልቅ በኋላ እንዴት እናደርጋለን እዚህ ሁለት ካገባ አንድ ነው እና ብዙ ስለ ኳስ ጨዋታ ህጋችንን ቀጥላል እሱን እሱን ላነሳልህ ነበረ የጨዋታ ህጎቻችሁ አብዛኛዎቹ አለም አቀፍ ተመሳሳይነት ዋው እኔ ናቸው አሜሪካን ውስጥ እያለው ለዩኒቨርስቲ ሲጫወት ከሰላሳ ምንሆን ምርጥ ልጆች ነው የምንጫወተው ለቡድኑ እና ምናልባት ሀያ ሶስት የተለያዩ አገሮች ነበሩበት እና ይህን ስንጫወት ህጉን ብራዚላዊ ኦሮጓዩ ከጋና የመጣው ከኢራን የመጣው ከዩሮፕ የመጡ ልጆች አንድ ነው ህጉ እንስቃለን ኳስ ያለው ልጅ ነው ህጉን ማወጣው እናንተ ጋር እንደዚህ አርጀንቲና አዎ ብራዚላዊም ይለኛል አፍሪካውም እንደዛ ነው እና እዛ ላይ ጻፍኳቸው ነገሮች ከጓደኞቼ ጋር እንቀያየራቸው ነበር አይደንቲካል አብር እንደተጫወትን ነው የመሰለን የአንድ ሰፈር ልጅ ነው ይመሰለን ቀለማችን የተለያየ ነው ኮንቲኔንት ምንድ ነው በአማርኛ አጉር አጉር የተለያየንን እና ያ ህግ ለካ አለም አቀፍ ነው እና ያ ህግ ደግሞ ከየቱና የት ኔሽን ይበለጠ ይከበራል እና እንደዛነን ነን እና መማሉ ሬፍሬ አለመኖሩ ሬፍሬ ምንድነው ዳኛ ብዙ ልጆች አፍሪካኖች ካልሲ ጨዋታ አርገን ነበር ስላቸው ሌላም አፍሪካ ሳውዝ አፍሪካም ሳውዝ አሜሪካ ውስጥ ያሉ ኢሮጓይ አርጀንቲና ብራዚሎች ነበሩ እኛም በካልሲ ተጫወተን ይላል ይመስለኛል አንድ ድምፃው በድምፅ የተነገሩን ይመስለኛል ቋንቋ ማንተዋወቅ ዘር ማንተዋወቅ ሰዎች የኳስ ጨዋታ ህግ ሁላችንም ጋር ነው አይሪሾች አሉ ስኳዋትሽ ልጆች አሉ የእንግሊዝ ተጫዋቾች አሉ ያህግ ህግ እነሱ ጋም አለ በአለም አቀፍ ተመሳሳይ አለም አቀፍ ተመሳሳይ ነዋል እስቲ ደግሞ ጠጋ እያልን ከልጅነቱም ደግሞ ፈቀቅ እያልን ወደዚህም እየመጣ እንጫወት የቀይ ሽብር ጥይት አምልጦሃል ያኔ ተቃውሞ ለመውጣት በሄድክበት ተሯሩጠህ ባመለጥክበት በዚያ ቀን በእርግጥ ምንም እንኳ እነዛ ያስቃይ ጊዜያትን በእስር ቤት ለማሳለፍ ብትገደድም ግን ደግሞ እንደ ድልኛም አድርገ ራስን ትቆጥራለ መጽሐፉ ላይ የመጀመሪያ የማራቶን ሩጫ ልምምዴን አሁን እኔ አመት ልጅ ሆኝ ነው የሰፈር ልጆች ከኔ ቡክ ክለብ በአማርኛ ቡድን ያው እና መጽሐፍ የመጽሐፍ አዎ ስለ መጽሐፍ ብዙ ስለማነብ እኔ መጽሐፍ አለሁ ደም ግን ማንበብ ወዳለሁ እዛ ውስጥ ያሉ ልጆች ለካ ፖለቲካ ውስጥ ገብተዋል እና ለጫጫታ የሚሆን እንደ በትንላቸው የሚሆን አልወረቀት አሸክመውኝ ሄድ ማላቀው ሰፈር እና ፍራቻ ይኔ እንዴት ነው ቤት የምመለሰው ነው እንጂ ምን የሰጡ መጽሐፍ እንደሆነ አላቅም ጥይ ሲተኮስ ሁሉም ሲሮጥ ተለያየን በአንድ በኩል ስሮጥ ሮጥኩኝ ዘንብዬ እና የበግ በሬ የሚያድረበት ምን ነው በረት ነው እዛ ውስጥ ነው ያገኙኝ እና እርግጥ ነው ስንት እንደሮጥ ኳል አቅም ግን የረዥም ሩጫ ያቀር ነው ያበስ ማራቶን ማራቶን ልመምድ የጀመረው እዛ ሆነ ምትበጣለ ከዚያ በኋላ ግን ተነስተ አሁን ከሀያ በላይ ማራቶኖችን ሮጣ ሀያ ሰባት ሆነ ሀያ ሰባት ሆነ እንግዲህ ያ የማራቶን ልምምድ የአስራ አራት አመት ልጅ እያለህ የነበረ ጀመርኩት ነው ሙሉውን ማራቶን መቼ ጀመርክ ሙሉውን ማራቶን የሮጥኩት በእንግሊዝኛ ጁን ፈርስት 2014 ነው ይሆናል ይሄ ማለት የቅርብ ጊዜ ነው ቅርብ ጊዜ ነው ሽሽት ነው ያስጀመረኝ ሩጫ በልጅነት የሚሮጥኩት ሽሽት ነው ከጥይት ከወታደር ነው እዚህ ግን ሽሽት ከችግሬ ነው ብዙ የትዳሬ መሰባበር እና ሽሽት ነው ያስሮጠኝ ግን የአምሳ ሁለት ዓመት ሰው ነኝ መጀመሪያ ማራቶንስሮጡና ስጨርስ ሁ አስር ሺ አምስት ግማሽ ማራቶን አንድ ሺህ ሮጭ ቀደም ግን የመጀመሪያ ማራቶን የሮጥኩት 2014 በእናንተ ስድስት ማለት ይሆናል የአማርኛ መቁጠር ትቻለ ያውቀው ጊዜ ቀመሩ በሁለቱን አመት አንዴ ይይዛል አንዳንድ አንድ አንድ አመት እኔ ከኢትዮጵያ ከወጣው አርባ አምስት አመት የኢትዮጵያ ካላንደር ተጠቅም ያላቅ ግን አማርኛ የሰላ ነው ልቅም ያለ አማርኛ ነው እያወራ ያለሁ ከኢትዮጵያ ለአርባ ምናምን አመት የራቀ ሰው አትመስልም አዎ እኔ በደንብ መናገር ነበረብኝ ምክንያቱም በደንብ ነው ቋንቋውን በልጅነቴ ያስተማሩኝ ዜ ቀስት ብርት ምድን ይሁዳዊን ያስተማረኝ ዳዊትም ብያለው ግን ከወጣሁ ጀምሮ በአረብኛ በእንግሊዝኛ ነው የምናገረው እና ላለመርሳ አሁን ተሻሻልኩኝ ብዙ ብዙ አንዳንዴ አስራ አምስት ዓመት አማርኛ ሰልሰማ ያልፋል እና ቸቸግሬ ነበረ ግን ላስን የፈታህበት ቋንቋ የተወለድክበትን ቋንቋ ረሳው ማለት ብልግና አስራስድስት ዓመት የኖር ከቦት ሀገር ነው እና ሰው አማርኛ ውስጥ እንግሊዝኛ መጨመር አልወድም አረብኛ ከተናገርሁ አረብኛ ነው የምናገረው እንግሊዝኛ ከተናገርሁ እንግሊዝኛ ነው የምናገረው እንደ ነጩ ጽፋለሁ እናገራለሁ አማርኛ ስናገርም ጉራማሌ ማለት አልወድም ምክንያቱም እናቴ ካልገባት ለምን አወራለሁኝ ጨማምሬ ሰለጠንኩ ማለት እንግሊዝኛ በወርወር አይደለም ስነስርአት ነው ሀያ ሰባት ማራቶኖችን ሮጥክ ከነዛ መካከል ለአትሌቲክሱ አለም በተለይ እኛ ለስፖርት የበለጠ ለመቅረብ ለመከታተል ለምንሞክረው ትልልቅ የሚባሉ ማራቶኖችን ጭምር ሮጥሃል በአለም ላይ ካሉ ስድስት ዋና ዋና የማራቶን ሩጫዎች በአምስቱ እንደተካፈል ከዚህ ቀደም ነገርኛ አሁን ዛሬ ለሜን ያገኘሁት ለጋጥፉ ስንት ሮጥ ካልኩት ፎቶግራፍ የተነሳን ሀ አራት አለ ሰባት ነው የሮጥኩት እና ስንት ሜር ሮጥ ካልኩት ሶስት አለኝ እኔ አምስቱ ድሮች አለሁ እና መከራከሪያ አለኝ የልጅነት አላደለም የድሮ ዘመኑ እና ስድስቱ እንግዲህ ቦስተን ሺካጎ በርሊን ለንደን ኒውዮርክ እና ቶኪዮ ናቸው አምስቱ ሮጭ አለሁኝ ሜጀር ከቶኪዮ ውጭ ከቶኪዮ ውጭ ቶኪዮ የሚቀጥለው አመት ሞላለሁ ጊኒስቡክ መግባቴ አይቀርም እና ስድስቱ ሜጀር ፕሮፌሽናችሁ ራሳቸው አይሮጡትም በጣም ከባድ ነው እና እንደውም በሶስት ሳምንት ውስጥ ሁለት ማራቶን ወጃለሁ እስቲ ስለ እሱ ንገረኝ ማራቶን በጣም በበቂ ረፍት የሚረውጥ ስፖርት ነው ሰውነት በቂ የማገገሚያ ጊዜ ያስፈልገዋል ይሄ ሰውነት ለማገገም ረዘም ያለ ጊዜ ነው ለአትሌቶቹ የሚመከረው አንተ ግን በሶስት ሳምንት ሁለት ማራቶን ሮጥክ ለምን በአማርኛ ይባል ነበር ሴት ምናምን አይፈራም እኔ ኒውዮርክ ነው ተዘጋጀች ልሮጥ ኒውዮርክ ማራቶን ኖቨምበር ላይ አንዲት ልጅ ቀርባኝ ቆንጆ ነች ለመነችኝ እና ፈጥኜ ለቦስጥ ኳልፋይ ትሆናለ ስድስቶች እኮ ዝም ብሎ አይቀበለው ኳልፋይ መሆን እንደ ቁጥር ማምጣት ማለፍ አለብ እና በጣም ፈልጋለች እየሞከረች እየሞክረች አልተሳካላትም እና በጣም ለመነችኝ ና ጋር ሩጥና አስጨርሰኝና ኳልፋይ ላደርግ ብላ ለመነችኝ ስሚ ኒውዮርክ እኳ አለ ሩጫ አልኳት ከሶስት ሳምንት በኋላ ትችላለ አለች አንተም ምንም አያቅተ ማለች በአበጠ ልቤ እምሮ የማበጠ ለእሷ ብዬ ነው የሮጥኩት እና እኔም ራሴ ጠርጥሬ ነበረ ወይ ሞት ወይ ሰበራለሁ ብዬ ነበር ያው እያዋራኋት አለቀ ጮሮ ጨዋታ የኢትዮጵያ ለብሼ ነው የሮጥኩት ነውየሚሮጡት ማሌሽ ነው እና እሱ መሰለኝ ጉርበት የሰጠኝ አረቦቹ እንዴት ነው የኛን አታለብስ ይገኛል የኢትዮጵያ ልብሽ ሮጥኩ ግን ጉልበት ሰጠ እና ለንማሳፈር አላት ነው ከዛ በኋላስ ግን ኒውዮርክ ሄድኩኝ በሶስት ሳምንት ውስጥ ምክንያቱም ሜጀር ስለሆነ ኳልፋይ ለማድረግ ያልስደክሜበት እና እንደ ሰርግ ነው እዛ አታመልጠኝም እና ኒውዮርክ ሄድኩኝ ጨረስኩት ጊዜው ትንሽ ረዘም አለብኝ ደከምኩና ብዙ ጊዜ ሶስት ሰዓት ተኮል ሶስት ሰዓት ከ አምስት ነው የሚጨርሰው ያን ቀን አራ ሰዓት ምናምን ፈጀብኝ እዛም ጥሩ ዩክሬንያዊ ልጅ አግንቼ የተጫወተጨረስን እና ያ ያ ትንሽ አደጋ ነው ለሰው ሬኮመንድ አላረግም በሶስት ሳምንት ውስጥ ሁለት ማራቶን መሮጥ አንድ ሴት ልጅ የስድስት ወር ውልጅ እንደማለት ነው ሁለት ጊዜ ከባድ ነው የማራቶን ሩጫ ከ 5 ሁለት ዓመት በኋላ ነው የጀመርከው ዕድሜ 5 ሁለት ከደረሰ በኋላ 2 ሰባት ማራቶን ሮጥሃል ምንድን ነው መጨረሻው መጨረሻ የሚባል ነገር የለም አበበቂና ሲሮጥ ምን አለ ድብረ ብርሃንን ጨረቃ ከመግባቷ ምን ፀሀይ ከመጥለቋ አገሬ ደርሳለሁ ብሎ የሚሮጠው መጨረሻ የለውም ለእኔ መጨረሻ እንግዲህ መቃብሬ ነው እስከምሞ ድረስ አላቆምም ምንም ስፖርት አሳቤ ምንድን ነው ሰባት ምንድን ያልካቸው ኮንትኔንት አህጉር ሰባቱም ላይ መሮጥ ፈስድስቱ ላይ የሰው ልጅ ይኖራል ኖ ሰባተኛውም ላይ እንሮጣለን አለ የሚዘጋጁ ሰዎች አሉ አሁ እና እሱን እያዘጋጀው ነው አንታርክቲካ ላይ የሚኖራ መስሪያ ቤት አለ ሯጮቹ እንደኛ ሰባቱም ላይ እንሮጥ ሰብስበውን አንድ ላይ አድርገውን በበረዶ ላይ እንሮጣለን እና እሱ እንሮጣለሁ ብያለሁኝ ሰባቱን ማድረግ አለብኝ ምክንያቱም በጣም ጥቂት ሰዎች ናቸው እሱን ያደርጉት እና በጥቁርነት አንድ ሰቨን ኮንቲኔንታል የሚባል ኮምፒቲሽን አለ ዛ ተመዝግቤ አንድ ሱን የሚጥር ስፈልጋለ ሁለተኛው ከኤ እስከዚህ የሚባል አለ በአልፋቤት እያንዳንዱን አልፋቤት አንድ ማራቶን ልሮጥባ ትፈልጋለሁ በስሟ አሁን ሀያ ስድስት ማራቶን ከሀያ ሰባቱ ውጭ ነው ምክንያቱም በሲ የሮጥኳቸዋሉ ሺካጎም ሲ ነው ቢ ፎር ኤግዛምፕል ቦስተንም ነው ዲ ዱባይ ያለኝ የተለያዩ ፌልፍ አልፋቤት ላይ ተደጋጋሚነት አለ እና አይቆጠርም የሚያሳስበኝ ኤክስ ነው እና ቻይና ውስጥ ሮጥ አለብኝ ቻይና ውስጥ ብቻ ነው ከተሞች በኤክስ ያ ቦታ ነው እና ካልሞትኩኝ ከመጨረሴ በፊት በአልፋቤት ሀያ ስድስቱን ምሮጥ አለሁ ከሞትኩም በቃ ነው እኔ እንትን የለኝም ይህን ካላረኩ ያረኩት ደስ ይለኛል እና ሁሉ ጊዜ ታርጌት ይኖረ ነው ታርጌት በአማርኛ አላማ አላማ ይኖረ ካልሆነ ባለኝ ደስ ይለኛል በምችለውን ያህል አረጋለሁ ስሞት በቃ መሞት ነው ምን ልጆቼ ሜዳሊዎችንን የት እናርጋቸው አሉኝ ስሞት ቅበሩት ከኔ ጋር ኳልቸው ሚዚየም ለመስጠት አላሰ የሚፈልገው ሱካል እኔ ለሜዳሊያ ለምሮጠው እኔ ስጨርስ አማራቱን ስጨርስ ደስ ይለኛል ልጅ እንደወለድክ የሰርግቃ እንደሆነ ኩራቱ ራሱ ማራቶን ጨረሱ በእኔ ድሜ ስትል በእኔ ዕድሜ ያለ ነጭ እስካላሸነፈኝ ድረስ አበብቂላ ኔ በልቤ ኒውዮርኩ ማራቶን ትንሽ ከበድ እንዳለ ከሌሎቹ ማራቶን ከአራት ሰዓት በላይ የምንደፈጀብ ነገርከ ምናልባት ከሀያ ሰባቱ ከባድ ሱ ሊሆን ይችላል በሶስት ሳምንት ልዩነት ምንም የከበደኝ ማራቶን የለም እኔ ዱባይ ሮጫ ሙቅ ነው ሀዋይ ሃናሉሉ የሚባሉ ማዊ ሮጫ ለ በሙቀት የኒውዮርኩ ትንሽ ከበዴ ሙቅ ነበረ ሀምሳ ሺህ ሯጭ ነው ያለው ያ ሩጫ እንግዲህ የአይምሮና የልብ ነው እንጂ የጉልበት አይደለም ማራቶን ጀምሬ ያጨረስኩት የለም ሀሰባት ማራቶን አክስቴ ያስተማረች ነገር ቢኖር የቀረበ ምግብ መጨረስ የትምህርትህን መጨረስ እሷን አስታውሳለሁ እና በእሷ ትምህርት ላይም ሁሉም ነገር ላይ የጀመርኩትን ነገር መጨረስ አለብኝ እና ከኢትዮጵያዊ የተማርኩት ያንን ነው ማንን አገኘ ሀያ ሰባት ማራቶን ብዙ ነው ትልልቅ አትሌቶችን እስቲ ማን ገረመ ከማ ጋር ተገናኘ እኔ ከአትሌቶች ከአበበ ብቂላ ሰው አለ ብዬ አላምንም ይሄ ሰውዬ ቱ አወርስ ሁለት ሰዓት ከአስራ ሁለት ደቂቃ ነው የሮጠው ዛሬ ስልሳ ዓመት ዛሬ ሁለት ሰዓት ከሁለት ደቂቃ አስር ደቂቃ ነው ያተረፉት በስልሳ ዓመት ውስጥ ጫማው ምግቡን አየሩን ሁሉን እነኝ ያላቸው ልጆች ቢኖረው ያ ሰውዬ የት ምን አይነት ሰው ይሆናል ጊዜ ምርጡ ማራቶን ሯጭ እሱ ነው በቃ በአለም ላይ ጥሩ ሯጮች ካገኘ ስለ ሩጫ የተማሩ ሰዎች ከአበበ ብቄ ላይ የተሻለ ሯጭ የለም ሊዩድሁን ተመቻችቶለት አሁን ምታያቸው አንኳስ ጨዋታን ብታይ ፔሌና ማራዶና ፔሌ የሚያረጋቸው የነበሩት የዛሬ 5 ዓመት ዛሬ ያሉ ተጫዋቾች ሲያደረጉ ታያለ የሚደግሙት ነው በዛ ጊዜ በማድረጉ ዘመኑን ይኸው ሰውየው የነበረበት ሁኔታ ሮም ሲጫወት ሲሮጥ በባዶ እግር መሆኑ እሰውም እሱም ራሱ ኮ በደንብ አልሮጥም የሚጠብቀዋለ ተወዳዳሪ እሱን ጠብቆ ሲመጣ አሸንፈዋሉ እያለ ነው እና ሰላሳ ምናምን አርባ ኪሎ ሲደርስ ነው ጥሮት የሄደው ሞሮኮ እና ቀየሩበት የሞሮካዩን እና ይጠብቀው የነበረው ሞሮካዩ ሌላ ሰው ነበረ እና ቀስ ብሎ ነበር የሚሮጠ ያችን ሰው እየጠበቀ ያንን ተነግሮት ሩጥ ቤዱት ኖሮ ሬኮርድ በጣም ያሻሽል የነበረ ሰው ነው ቶኪዮ የሮጠ ቀን ብዙ የማያውቀው ሰው ቢኖር በጣም ሞቃት ጊዜ ነው ብዙ ሰዎች ከላፕስ አድርገዋል ከላፕስ ምንድ ነው በአማርኛ ራሳቸውን ጥሩ ጥሩ ሯጮች እንትን ያሉበት ኮንዲሽኑን የነበረበት ሁኔታና ዘመኑ ዘመኑ ከአበበ ከአበበቢቅለ የተሻለ ሯጭ የለም አላምንም ግን የማደንቃቸው አሉ ሴቶችም ወንዶችም ለምሳሌ ለምሳሌ እኔ ኃይለ ገብረስላሴ ስላሴ ጥሩነሽን ማኖስ ጥሩነሽ ባባ መሰረት መሰረት ደፋ ጥሩነሽ ባባ ነው የአስር ሺሁን የመጀመሪያ ጊዜ መጀመሪያ ጊዜ ያሸነፈችው ደራቱ ባርሶኖ ላይ ስታሸንፍ አስር ሺ አለቀስኩኝ ኔ አልቻልኩትም እና ያንን ቪዲዮ እንደገና ማየት አልችልም በጣም የመጀመሪያ አማራቶ ሯጫ ሮባ ታጥማ ሮባ አትላንታ ላይ ስታሸንፍ እነህ ነገሮች የመጀመሪያ ጊዜም ናቸው ታሪካዊም ናቸው ብዙ ልጆች የኛ ልጆች አሸንፈዋል ቦስተን ኒውዮርክን ያሸንፋሉ እነኛ ግን አይኮን ይባላል የተለዩ እና እኔ ኢትዮጵያን ሲሮጡ ኢትዮጵያዊ ነኝ በቃ ያን ቀን አረብ አደለሁም ካናዳዊ አደለሁም በቃ ኢትዮጵያዊ ነኝ እና አለቅሳለሁኝ ሲያሸንፉ ጥሩነሽ ድባባ 2012 ለንደን ላይ ስታሸንፍ ግሪክ ላይም ሲጫወቱ የነበረው ጊዜ እሷና እሱና ከነኒሳ የነበሩት ጊዜ አዎ ያ ነገር በጣም ሆዴን ይቀሰቅሰዋል እንደ ሃይማኖት ነው የሚሆንብኝ እና እነኛ ሰዎች ሳይ የኢትዮጵያን ዩኒፎርም ለብሼ ስሮጥ ልካ ሳፍራቸዋለሁ ላለሁኝ ኔ ምክንያቱም ከሀያ ሰባት ሺ ከሰላሳ ሺ አንድ ሸኛ ነው መውጣው ኔ እነሱ አንደኛ መውጣት ልሆ እና የዚችን ሀገር ባንዲራ አወረድኳት ብያ ፍራለን ግን በእድሜ ለሚያውቁ ሰዎች ሲያዩ በእድሜ ጥሩ ሰርተ ያገኘ በጣም እንደሚኮሩብህ እርግጠኛ ነኝ አሁን ያሉ አትሌቶች እዚህ ሀገር ይህን ፕሮግራም እየተከታተሉ ያሉ ሯጮች ታሪክን ሲሰሙ ከኢትዮጵያ ባንዲራ ውጭ ለብሳ ትሩጥ ብለው እንደሚጠይቁ እርግጠኛ ነኝ እስ እኔ አፍሬ ነው እንግዲህ አንዴ ነው የለበስኩት ጉልበት እንዲሰጠኝ ነው የለበስኩት እና ግዳይ እነኛ አሁን ሚያስር ያሸነፈችው አልማዝ አበበአልማዝ አያና አልማዝ አያና ስትሮጥ በቃ አብሬንም ሮጠው ነኝ ልቤ ይቀሰቀሳል እና ተነስቼ እነሱ አሸንፈው ሲሮጡ ተነስቼ ሮጣለሁ ሰፈር ውስጥ እና 1 ሶስት ቀን 1 ሺ ሮጣለሁ ቅዳሜ እሁድለት ሀያ ሺ ሰላሳ ሺ ሮጣለሁ በሳምን ስልሳ ኪሎ ሮጣለሁ በጣም የሚገርም ነው መታደል ነው ድለኛ ነ ምክንያቱም ብዙ አደለም በአንተ እድሜ ያለ ከአንተ በግማሽ እድሜ የምናንሰው ከዚያም በታች ያለ ነው ይሄንን የኢትዮጵያዊነትን ምሳሌ የሆነ አትሌቲክስ ህይወታችን አድርገን አናዘወትረውም ለመሮጥም ቁንጣም ለብሶ ዱብ ዱብ ለማለት አሁን ብዙ ድፍረት ያለው ሰው የለም አንተ ግን በዚ ድሜ እንዲ ሁንክ ማየት ያኮራል ደስ ይላል የሳፍሬ መስረቅ መዋሸት ነው ማታለል ነው እንጂ እኔ ነጮ አታቅም ካለኝማ በቃ ደሜ ይፋላል ነጮች ጎርፋ ትጫወቱም አሉኝ አንድ ጊዜ እና እኔ አፈራ በላለሁ ኮፍላይም ይሁን ተራራም ይሁን በኋላ ቀዝቀዝ ማለት ጀመርኩኝ ምንላለሁኝ ለምንድን ነው ለዚህ ሰውዬ ለምን አሳምነው አለሁ ፉክክር ስ ምንድን ነው ነው ና ነጭ ዝንጀሮ ነው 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 እንጂ እና ከአረቦች የተማርኩት ነጭ አይበልጠኝም ብያ አምናለሁ እሱን ቀንሽ ያለሁ አሁን ለነጭ ብያ ሮጥም ለማሳመን ለማሳየት ምክንያቱም ይንቁሃል ይንቁሃል ቀጫጫ በመሆኔም የትደርሳለች ነው የሚሉት እና በበብቄላ ሮም ላይ ተሰልፎ ኒውዚላንድ ሰውዬ ጓደኛውን አብረዋጩ ምን አለው ከዚህ ሁሉ ሰውዬ ይህን ሰውዬ ነው ማንፈራው አሉት በግሮ ስለነበረ ምድር መግልዝኛ ያለው በትክክል አሞንጎ ኦል ኦፍ ስ ናት ቢ ወሪድ ገብተዋል ለዚኛ ነው ማልጨነቀዋልእሱ ንድ እሱ አሸነፈ ጨረሰ እንደዛ ነው ሲንቆኝ ትንሽ ይከፋኛል ከልጅነቴ ማየ ጀማላ ሽርጣም ስለምባል በአቅሜ ያህል የሌለኝን ጉልበት ነው ማመጣው አሁን እናት ልጇን አውሬ ቤት የጥቀማባት ሰው የሌላ ጉልበት ነው የምታገኘው ለመደባል ልጇን ለማደን እንደዛ ሆናለ ሁኔ ግን አሁን እያደኩ ስመጣ ሀያ ትፕሩቭ ምንድን ነው በአማርኛ ምንም ለማሳመን ያስፈልግእነሱ ለማሳመን ለሰው ለምንሮጣለሁ እና ደስተኝነትን ለሌላ ሰጠኸው ማለት ነው አሁን አንዳንድ ሰው ይቅርታ ካለው አንድ ካለው ደስ ይለዋል የኔን ደስተኝነት ለምን እሰጠሃለሁ አንተ ለምን የኔን ደስተኝነት መውሰን ትችላለሁ ይ አምናለሁ ከሩጫ ደግሞ ውስ ወደ እግር ኳስ እንምጣ አንድ የሰማውት ታሪክ አሜሪካን ተማሪ እያለ ኮሌጅ እነሱ ፉትቦልና ሶከር ብለው አምጣተው ሚያስናና ነበረ እኔ በልጅነቴ ፉትቦል ብቻ ነው ማውቀው እንግሊዝኛም ብር የሃይማኖት በእንግሊዝኛ ነው ትምህርት የተማርኩት እና ስኮላርሽፕ ይሰጣል እና አምስት መቶ ዶላር ይከፍልሃል ሲባል ትልቅ ነው ለእኔ የዛሬ 3 ስምንት ዓመት አምስት መቶ ዶላር ብዙ ነው እኔ በግሌ ነው መማረው በእርግጥ አሁንም አምስት መቶ ዶላር ብዙ ነው እንግዲህ አሁን ደሞዜ ስለሆነ አምስት መቶ ዶላር ቀላል ነው ያን ጊዜ በጣም ብዙ ነበረ እና እንትን ትራይውት ምንድን ነው ሙከራ እና ይመርጦሃል ፉትቦል የሚለው ሲሄድ ሄድኮኝ እነህ ፉትቦል ውስጥ የሚጫወት ሰዎች መኪና ነው የሚያክሉት እና ብርታቸው ላይ ቆመቴ ከደረሰ ትልቅ ነገር ነው እና እዛ ስገባ እዚህ ምን አመጣ አለ ትራይውት ለሙከራ እንድመረጥ ነው ስል በቃ አይጥን ዞሆን እንዋጋሉ ያለ ሲዱ ሰላችን ራቢታል አደለም በኋላ ምን አለ ዞር አለና ሄይ ፍሬድ ሉካ ዲስ ሊል ሺት አለ ምንድነው ቲሄጂ ትንሽ ልጅ ወለ እንደ ጨዋታ አድርገውታል ሰው ይው መጣ አየኝና አክሰንቴን ሰማ አክሰንት እና ዩ ሚን ሶከር አለ ምንድነው ሶከር አልኩት ይሄ ዩሮፓኖች የሚጫወቱት ብናምን አው እሱ ነው የሚጫወተው ይሄ የአሜሪካን ፉትቦል ነው እና ታያቸዋል ሄልሜት አላቸው ኤንኤፍኤል ነው እዛ ሙከራ ሄዳለሁ እና የአሳፋሪ ነገር ነው በዛም ላይ ደግሞ እኔ ባለማወቄ ነው እና ሶስተኛ መጽሐፌ ላይ እንደዛ ብዙ ነጫ ሄጅ የተሳሳትኳቸው ነገሮች አሉ ቬንዲንግ መሽን አለ ሶስተኛ መጽሐፍ ላይ ሰው ያለው ሳንቲም እየጨመረ ትወጣለታለች ኤፕሲ ምናምን እኔ ቿና ጥንቼ ኦፕሬት አድርጌ ያላቅም እሷና አጥንቼ። ገዝቼ ቀኑ ሙሉ እዣታለሁ ለምን ሰው እንዲጠይቀኝ እንደ ገዛ ትላልእና ማጽፈት አለ ከአረብ ሀገር ነው ሴት አይቻል አቅም ሴቶቹ ሲያናግሩኝ በቃልተኛም ወዳኘው ምናምን እያልኩና ጠብቅ አንቴ የአበሻ ተንኮል እንዳዩ አለ የነጭ አገር ጠብቅ አረብ ሀገር ጠብቅ ብዙ አለ ተሳካ እግር ኳስ ቡድን ገባሁኝ እና ቀጫጫ ስለሆንኩኝ ጀርመናዊ ነው ሊያስገባኝ ያልፈለገም አንድ ቀን ሶስት ለዜሮ ወደኋላ ቀርተን ሞራላቸው ተሰባበረው ልጆቹም ማይም ጨዋት አይፈልጉም ትገባለ ትጫዋት አለ አለኝ ው ገባሁና ሁለት ጎላ ገባሁኝ በኋላ ቀስዬ ሊያስገባኝ ነበር እኔ ፈልገ የነበረው ግን

እና የሰውነትን ማረዶ እንኳ ጠንካራ ነው ከሜሲ ሰውነት ነበረው ሜሴ ቀጫጫ ነው በቤቶን ታውቁ እንደነበረ በጣም ቀጭን ልጆች ናቸው ማራዶና የተጫወተ ዘመን በጣም ግሩም ዘመን ነው ያውም ያ ሁሉ የተጫዋቾች ጥበቃ በሌለበት ዘመን ነው ማራዶና እነዛን ሁሉ ራት አሁን ብዙ ሚስማር ግሮስ ነው ያለው ምክንያቱ ኦፕሬሽን እየተደረገ ያው ለትኖቹ ፈርካክሰው እንዳልከው ብዙ ፕሮቴክሽን አልነበረውአልነበረ እና ማጠር ኢትዮጵያኖች ብዙ አጭር ናቸው ረዘም ብትል ጥሩ ነው ኔ ግን ፍሪ ያክላለሁ ኪኒን ማክለው እግር ኳስን ከአነሳ ላይቀር የብራዚል ብሔራዊ ቡድን ደጋፊ ነ ብራዚልን በጣም ትወዳለን ለምን ነው ታቃለ መጥቼ አዲስ አበባ ያው ላካለው ሱቅ ምናምና ሻይ ቤት አለ ሻይ ውስጥ የብራዚል ቡድን ተቀምጧል እና ጥቁሮችም ነጮችም ተቀላቅለዋል እኔ በሬዲዮም በጋዜጣ ሊታኖ ቫሳሎ ሊቻኖ ምናምን ኣዋድ መሐመድ ይላሉ ዋድ ኣቀዋ አባቱን እነኛ ኢትዮጵያ ቡድን መስሎኝ ለካኒ ዋላ ተወራርጪ ኣብ ምስሳንቲ ተበላ ያ ኢትዮጵያ ቡድን ነው ብዬ ካ ነሱ ናቸው ኢትዮጵያ ውስ እንዳሉ ጥቁርና ነጭ ቴሌቭዝዮን ላይ ጨዋታ ሳይ 978 አርጀንቲና ነበረ ያለም ዋንጫ ነው የአፍሪካ ወንጫ 76 እዚህ ነበርኩኝ የ78 እዚህ አልነበርኩኝም እና ብራዚሎቹን ሳያቸው ጨዋታ ጨዋታቸው ይሄ ሀርል የሚሉት አለ ባስኬቱን የሚጫዋቱ ለቀልድ በቃ እንዲ የሚቀልዱበት የሚያሽከረክሩ አይታቸው ታቃል በየት እንደሚውረውሩ አታታቅም እንደ ሰርክስ ነው ብራዚሎች እንደዛ ነው የሚጫወቱት እና ኳስ ጨዋታ ለእኔ ጎሉ ጥቅም የለውም ግን እግር ስር ማስገባት ሰውዮ ሙኝ ማድረግ ያን ሳይ እኔ እንደ አርት ድራማ ሙዚቃ ነው ይመስለኝ እና ሌላ እንደዛ የሚጫወት ሰው የለም አሁን እየለመዱ ብዙ ሀገሮች እንግሊዝ ራሱ እየጠለዘ ስታ የሚያደርገው ህዝብ መጫዋት ጀምሯል ቸዋት ከብራዚሎች ውጪ ኳስ ጨዋታ የሚያቅስ ሰው ነበር ስቴት አንድ ሁለት አታጠም ግን አስራ አንድ ብራዚላያኖች ኳስዋን እንደ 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 መስገ ሰርክስ ነው የሚያዩት እና ብራዚል ጨዋታ ፍቅር አደረብኝ ለውጤት ብቻ ውዙ ያናደዱኝ አለቅሳለሁ ብራዚል ሲቡ ሲሸነፍ እንዴት ብራዚል አንድ ጀርመን አሰልጣኝ ነበረ ቡለር ፍ ቤስት ቲም ት ወን ብራዚል ውዳ ቦነት ኤቭሪ ይላል እና ጥሩ ቡድን ሆን ብቻ በቂ አደለም ምክንያቱም ጥሩ ቡድን ከሆነ ከብራዚል የተሻለ ቡድን የለም ግን አያሸንፉም ሁሉ ጊዜ የብራዚል አለም አሸነፍ ምን ያስተምረኛል በህይወት ውስጥ ህይወት ፌር አደለችም ፍትሀዊ አዎ እና እንደዛ አይነት ቡድን መጥቶ ተሸንፎ ሲወጣ ታዝናለ እና ከብራዚል የተሻለ ብራዚላያኖች ራሳቸው ፍቅር አላቸው እኔ ስፕሪቹዋሊ ብራዚል ወ ነኝ ነው የምለው በቋቸዋታ ጨዋታ አሁን እዚህ ዛሬ ፌስቡክ ከወጣ መካ ኦፍ ማራቶን ኢትዮጵያ ነው ከኢትዮጵያ ውጪ እኔ ሚሊዮን ኬንያ ያሸንፍ ያለ ኢትዮጵያ ጨዋ የሚያቅያስ ያለ ሰው አይመስለኝም ይሄ የቤቷ ነው የስፕሪቹዋል ሆም ነው የምለው እኔም ኢትዮጵያውያን ውስጥ ያለ የነፍስ ስፖርት አትሌቲክስ ነው ነው አያቅታቸውም ሌላ መጫወት ይችላሉ ግን ሩጫ ሲባል የኢትዮጵያ ነው ይመስለኝ አዎ ኳስ ብራዚል እንደሆነ ሩጫ ማራቶን ከኢትዮጵያ ውጪ ማንም ከኒዮኖች ያሸንፋሉ ዩጋንዳዎች ያሸንፋሉ ግን ግፍት የሆነው እንደ ቀለምህ እንደ አየረ የኢትዮጵያ ነች ብዬ ነው ማምነው ምንም ሀገር ቢያሸንፍ ብታየውም እኮ የመጀመሪያ አፍሪካዊ ኢትዮጵያዊ ሴትም ወንድም እና ኬንያዎች ለንግድ ነው የሚሮጡት ኢትዮጵያኖች አሁን እንደጀምረዋል ግን ለእኛ ስፕሪቹዋል ነው ሞሮሌስ ምንድን ነው ስፕሪቹዋል በአማሪ መንፈሳዊ ነው መንፈሳዊ ነው ከነብስ ጋር የተያዘ አዎ ከአይደንቲቲ ጋር ነው እንዴት ትሸንፋለሁ አሁን እስክስታ ኢትዮጵያዊ ነጭ ቢያሸንፈ ምን ምት የመናዊ መቶ እስክስታ ካሸነፈ ምን ኢትዮጵያዊ ነ አንተ ገብተዋል እንደዛ ነው የእኛ ነው ነው ምለው ጭቅጭቅ የለውም በዛ መደራደር አትችልም ትሸነፋለብራዚል ሌላ እንደው መቀለጃ ይሁን እንጂ የኳስ ጨዋታ መካ ቃል አለ መካ እነሱ ስፕሪቹዋል ሆን በኳስ ጨዋታ ብራዚል ነው ብዬ አምናለሁኝ የተራራ ጉዞዎችን ማድረግ ትወዳለ የአፍሪካ ጣሪያ ነው የአፍሪካ ማማ ነው የሚባል ሩፍ ኦፍ አፍሪካ ያ እሱን በእግር ወጥተል ሌሎች ትልልቅ ተራራዎችንም እንደዚሁ ወጣለሁ እስ ስለ እሱ ባህል ደግሞ ምክንያት ትንሿ ልጄ ትምህርት ላይ ተቸገረች ከፍቺ በኋላ በቤት ፍቺ ነው ያለው መፋት ስእና ልጆች ቆጫሉ እና ትምህርት ቤቱ ፕሪንስፕሉ ዳይሬክተሩ ጠርቶኝ ፈረንሳይኛ ትምህርት ነው ልጆች የሚማሩ ችግር አለባት እና ጸባያውም ትክክል አይደለም ውጤቷም ጥሩ አደለም እና ከፈረንሳይ ትምህርት ቤት አውጥተ ምናልባት እንግሊዝኛ ትምህርት ቤት ወሰዳ ተብለው ላባሮቤ ነበር ልጄ አይ አይሆንም እኔ ችግር አለ ቤት ውስጥ ተፋተናል አንድ ቤተሰብ ሳምንት አኔ ጋር አንድ ሳምንት ነበረ የቀያየሩት የሚከታተላት የለም ና ስድስት ወር ሰጠኝ ብዬ ለመንኮኝ ኮሚቴ ነው ይሰበስቡና ነጮች ለምትረልኳቸው ፕሊስ ስላቸው ስድስት ወር እንሰጠሃለን ውጤቷ ካልተሻሻለ መውጣት አለባት ትምህርት ቤት እንደዛ ነው እዛ ነጮች ጋር ጥሩ ልጅ ነች አንተ ጥሩ ሰውነህ ነህ እንወድሃለን ብዙ ክርስቲያን ትሄዳለህ ትሰግዳለህ ብዙ ጊዜ የሚል እንትን የለም ሎጂክ ነው ሁሉ ነገር በኋላ የቤታ መጠዋትና ቁጫ ርጌ አነጋገርኳት ፕሊዝ እርጅኝ እኔ መረዳሻ አለው እና ውጤት እና ልጆችን በመምታት በመቆጣት አደለም በንግግር ነው እኔ ልጆኜ ያጣሁት ነገር አለ ሰው ሊሰማኝ አይፈልጉም መምታት ነው የእኛ ዘመን ዳከይ ሲደደብ ምናምን ይልና ይመታል እሱ የምታውቀው ሌላ መንሰሪያ የላቸውም እና ልጄን ከልጆችን ያሳደግኩት እኔ እንደዛ ቢያናግሩኝ በምፈልገው ሁኔታ ነው በኋላ ስም ያልኳት እንደ ቀላ አድርጌ ይህንን ውጤትሽን ካሳሳልሽ ኪሎማንጃሮ ወጣለው አልኳት ነው የተናገርኩት

ኪሎማንጃሮ አለች እኔ ደግሞ ኪሎማንጃሮ ኬንያዊ ታንዛኒያን አላቅም ነበረ እሺ በቃ ሄዳለ አልኩና ጉጉል አድርጌ አጥንቼ ተመዝግቤ ሄድኩኝ ሲሄድ ሶስት ድንጋይ ሰጡኝ ሊቭ ላቭ ላፍ ኑር ሳቅ አፍቅር ውደድ የሚል ነው እና ጣሪያ ላይ ስትወጣ የተራራው ካስት የሚባላለ እንደው ልጄን ያሳደግልኝ ብለምትወረውረው ነገር አለ በእንግሊዝኛ ነው እንደ ምርቃት እንደ ምርቃት አድርገ ጣልልን አሉኝ እሺ ብዬ ጃችን ሶስት ጠጠር ይዤ ኪሴ አድርጌ ሄድኩኝ እና መጀመሪያ ኤርፖርት ስደርስ ሴት መስያ አሉ ስሜ አድል የሴት ምስሏቸዋል እና አድል ነኔ ምስሎ ኔ ሰው አፍሪካዊ አይኔ ወንድ ነኝ ማቆት ረሳልኩት ለማንኛውም ሶስተኛው ቀን ላይ ማስታወቅ ጀምርኩኝ አልትቲዲ ሲወጣ ከፍ እያለ በቃ ልቤ ምግብ መያዛ ቻለ መሆዴ እና ልጁን እየጠራሁት እየጮኩኝ ውሰደኝ ልለው አውርደኝ ደከመኛችል ብዬ ሳልመለሰልኝ ሲቀር ልነሳ ብዬ ወደ ድንኳኑ ድንኳን ነው ቴንት ድንኳኑ ሊሄድ ስል ጠጠሮቹ ከኪሴ ወደቁ ለካ ልጆችን ቃል ገብቻ መለስኳትና ተኛ ሁኝ ጨረስኩ አምስት ቀን ነው ፈጀብኝ ሰባት ቀን ነው የተጠበቀው በአምስት ቀን ጨረስኩትና የተማርኩት ነገር ቢኖር አረገዋለሁ ስካልክ ታረገዋለ ለኪሊማንጃሮ በኋላ ሌሎች ሌሎች እነማንን ወጣ የተለያዩ ኖርዝ አሜሪካ ውስጥ ይሄርኳቸዋሉ እና ኤቨረስት ቤዝ ግን ኤቨረስት ሌላ አለ ቼን ኬ ዋን ኬ የሚባሉ አሉ እነሱ ሁለት ሳምንት ይፈልጋሉ እነሱን ያለደረኩት በአለም ላይ እሱን የቀራኝ እሱም ያው በገመድ ብለ የተወሰነ ወር በአመት ውስጥ የምታደረገው ሁለት ሳምንት ያስፈልግሃል ግን የኖርዝ አሜሪካን ውስጥ ያላደረግኩት የለም በጣም ያስደነቀኝ ከምታዘወትራቸው ስፖርቶች ሳይክል ኢትዮጵያውያን በደንብ የለመድ ነው ነው በተለይ በአንተ ዘመን በኦሊምፒክ የተሳተፍንበት ነው በስክሌት ውድድር እሱ እንኳን ብዙም አልገረመኝም እነዛን ማራቶኖች ከሮጥክ እስኪ ማድረግ በአማርኛ መንሸራተት መንሸራተትንሸራተት እንግዲህ የኢትዮጵያ የአየር ንብረት አንተ ባደክበት ጊዜ አይፈቅድም ቀዝቃዛ ቢባልም ግን በረዶን አናቅም በረዶ እንደዚ አይነት የለም የመን በረዶ የለም አይታሰብም ሰውነትህ እንዴት ለመደው እንደ ነፍሴ ነው የምወደውም ትላለ አዎ እስቲ ንገሬ አንተ በረዶ እናንተ በረዶ ሁለት አይነት በረዶ ነው ያለው አንደኛው አይስ ነው ማለት እንደ ብርጭቆ እንደ ጠርሙስ ነው ከመድረቆ የተነሳ እና በረዶ ላይ ወተ መንሸራተት ምንም አትቆጣጠርም ሰውነትህ በቃ ስትወር ከተራራ ላይ ምንም ብንትን የለህም ትንሽ የምትሰለጠናቸው ነገሮች አሉት እንደ ፍሬ እንደመያዝ እንደሚያስቆምህን ነገር እሱም እድለኛ ኮንኩር ብዙ ሰው ይሞትበታል ድንጋ ላይ ትጋጫለ ባህርዛፍ ላይ ትጋጫለ ምክንያቱም መቆም ስለማትችል በረዶ ስትሸራተት ይሄ ልጆች መሸራተታ ነገር አላለ ልጆነ እዚህ አለ ልጆች የሚሰራ ሸርተቴ ማድረጊያ የአምስት መቶ ሜትር ሸርተቴ መሮጥ በጣም በቃ መግለጽ የማትችለው ፍቅር ነው ያለው ምክንያቱም መጀመሪያ እኔ ጥቁር አረብ ሀበሻ ነኝ ከነጩ ጋር ወጥች ዛ እንደዛ ስንሸራተ በቃ ክንትን ያወጣሃል ነፍስህን ከልቤህ ያወጣታል በደስታ እና ማድረግህ ራሱ ትልቅ ነገር ነው በዛ ላይ ስሜቱ የተለየ ነው እሱን ሲሸራተት ሁሚን ያፍቀኛል ለመመለስ እና ያደኩበት ባህል አይደለም ግን እንዳልኩ እንኳን ኳስ ጨዋታ ያንን ማድረግ ይችላለሁ እና አይስ ክላይም የሚባልም አለ አይተ እንደሆነ ፎቶግራፍ ያሳያሉ አይስ አላቅም በረዶ ነው ብርጭቆ ነው የሚመስለው እሱን ራሳቸው የሚፈሩት ስፖርት ነው እሱን እና በመሸራተት አይስ ላይ እንደሚመስለኝ ነገር የለም ለአደገኛ ስፖርት እነሱ ኤክስትሪም ስፖርት ኤክስትሪም ናቸው አደጋ ሞት አለ እነሱ አያስፈሩህም አይ እኔ አንድ ነገር ላይ ሲጀምር ሞትን አልፈራም ምክንያቱም ሞትን ከፈራ ምንም አታደርግም አሁን እናንተ ከስመጣ መኪና ገጭቶኝ መኪና የገጨኛ ብየቤት ቁጭ በል አልመጣሁም እና ሁሉ ነገር ሪስክ አለው እያደኩ ስመጣ ግን ካልኩሌትር ሪስክ የሚባላለ የተጠና የተሰላ ልጆች አሉኝ አድገዋል ብሞትባቸውስ ውስ ነገር ሳያደረግ ወይ ሞተ ብሎ ነጭ ቀብረሃል እንጂ የሚያዝንልህም የለም እና አሁን እያሰብኩኝ እየመረጥኩኝ ነው ሞክረው በፊት ግን አንድ ብርቅ ነው ሁለት ቻለንጅ ነው በአማርኛ ፈተና አው ይሄ ጓደኛዬ ይልሃል አይ እናንተ ጥቁሮች የእኛ ነው ይኮራበታል እዛ ተወልዶ ስላደገ አንተ እዚህ ሀገር ተወልደ ከእኔ በፊት ሀያ ሰላሳ ዓመት እዚህ ኖረ መንሸራተት ለምደ ከእኔ የተሻለ ፍጡር አድርገህ ትገምታለ ራስን ንለዋሉ ነኝና እሺ ለብቻ ይወጣና ከልጆች ጋር ተምሬ በስ አብረን ሄድ ይልል እለዋለሁ ትቀልዳለ እና አብረን ሄድ ይላለሁ ጭኝ ቃይን ኤክስፐንሲቭ ነው እሱም እወጣለሁ አፈራ ብለው ከዛ በላይ ያከብረሃል ያ ነው ዋናው ትንሽ በዘንብረው ምትከባበሩት ከዛ ከዛ ከብርሃል ከዛ አስተያየት ይጠይቀሃል እንዴት ላር አይ መጽሐፍ ብትለዋለ ጥቁር ብለት ነቀ አሁን ዩኒቨርሲቲ ውስጥም እኔ አሜሪካ ስገባ ኮምፒውተር ላብ አለ ማታ ሽፍት ነው የምሰራው ቀን ስለምማር ነጭ መጥቶ ሰው ይፈልጋል ካናይ ሀልፕ ይውለዋለሁ ለርዳዊ ስለው እሱ ካል ነጭ ነው የሚፈልገው በቀን ላይ ሄዶ ላለቃ ማታ ሰራተኛ የለም ብሎ ይለዋል እንዲ አንድ ጥቁር ልጅ አለኮ ስሪላንካ ምና የሚመስል እሱን ተናግረውም ወይ እሱ ይሰራል እንዲ እሱ ያውቃል እንዲ ያለው አዎ ያውቃል ወይ እኔ ችግሬ ይሄ ነው የስታቲስቲክስ የሆነ ኮምፕሌክስ የሆነ ካልኩሌሽን ነው እኔን ብቻ ነበር ማውቀው ሶልቭ ማድረግ ይሄ ለካ የተርም ፔፐር የሚያልቀ ምንድነው ምትመመረቂያ ረቀቱን እሱ ነው የቀረው ለመጨረስ አይ እሱ ነው የሚረዳ አሉት መጣ ጭራዋን በእግሯ በግሯስር የደበቀች ሻ ሆኖ ነው የሚባለው በአማርኛጨን ቆልፎ ንቆል ይቅርታ ይጠይቀኛልኝ ደግሞ ይህ ሰውያቸኋለ ሁለት ሌል ማታ መጥቶ ምን ችግር ስለው ይቅርታ ጥቁር ጥርሆነ የምታቅሳ አይመስለኝ እንዲ የምፈልገው ነጭ ነበረ እና አሁን ይሄ ነገር ወድቃለሁ ካልሳጠሁኝ ቆረቀት ቀረቀት ትረዳኝ ረዳሁት እና ጥቁርን የሚያዩኛ ጋር ቤጠራጌዎች ታክሲ ነዲዎች ለማኞች ረሀብተኞች ተዋጊዎች በቃ ጥቁር ሰው ለእነሱ ቲቪ ላይ የሚያዩት ነገር ምንድን ነው ኢትዮጵያ መከሆንክ ረሀብተኛ እኔ ቀጫጫ በመሆኔ ብዙ ራት በነጻ ግንቻ በቃ ሊያወፍሩኝ ነው መሰለኝ እና እንደዚህ ሲያደረጉኝ እኔ የበሸ ጸባ ያለኝ አኮርፋለሁ ግን አልጨቃጭቅም መንገድ ፈጥናለሁ እሱን ዝቅ ማድረግበት ወይም እኩልም መሆንበት እንደዛ ነው ማድረግ ያለብና እንትናችን ጠፍተዋል ስማችን ለማኝነህ ሌባነህ ፓርኪንግ ላይ ሆኖ የሚሰርጉ አበሾች አሉ የሚያየውን ስንጠራርግ ታክሲ ስንላ የተማሩ ኢትዮጵያኖችም አለው ግን ሰው የሚታየው ማጆሪቲው ቤት ነው ያለው እና አሁን የአሁኑ ጀኔሬሽን ደግሞ ድረግ ውስጥ ገብተዋል ይባላል እንደ ጥቁር አሜሪካ መሆን የሚፈልጋለ አንድ ጊዜ አሜሪካን ውስጥ ቶፕ ቴን ኢንተርቪው አድርገውኝ የት ነው የተማርከው አንተ ልጅ እንደዚህ ጎበዝ ምን አይነ የመነኝ ምናምስላቸው ከየት ነው የተማርከው የመን ተማሪዎች ጎበዞች አልነበሩም አይ ያደኩት ኢትዮጵያ ሆኖ ስለ እናቃቸው እና ኢትዮጵያ ተማሪዎች ድሮ የታወቁ ነበሩ እና እነህ የምታስተካክለው ትንሽ ትንሽ እያደረክ ነው እና መንሸራተቱንም ባስክሌቱንም ያደረግኩት እልህም ነው አንዳንዱ ደግሞ ልሞክረው ስቲ ምን ምን ነገር አለ ብለ ታስባለን አንተን የመጨረሻ የቃት ጥግ አላውቆም አሁን እንዴ ምፈልጋሉ አርት ስዕል ሞክራሉ እን አሁን በ ሀያ ሀያ ሶስት ቶኒ ትሪ እስቲ ሳል ሞክር ሉ ችሎታም ሊኖረ ይችላል ማላቀው ህይወት ውስጥ ስለሌለ አላቆም ልጆ አበባ ስር ነበር ለንቁጣጣሽ እስቲ ስዕል ከሳልኮኝ ደና ፎቶግራፊያውን ይን ይወዳሉ ፎቶግራፊን ነጮቹ ይዋሱኛል ለፔንቲንግ ምናም ለማድረግ አይን አለ ለፎቶግራፊ የተመልከልኳቸው ማህበራዊ ትስስር ገጽህ ላይ በፌስቡክ ገጽ የለጠፍካቸውን አንዳንድ ፎቶዎች አይቼ ነበር የተፈጥሮና የመልክአ ምድሮችን ፎቶግራፍ ጥሩ አርገ ታነሳል አዊ ይሉኛል እኔ እንኳን ችሎታ እንዳለኝ አላውቅም ነበር እነሱ ናቸው ጠርተውኝ ታውሰና እንድፈርምላቸው ምክንያቱም ያለ ፍቃድ ያንን ፎቶግራፍ ዱፕሊኬት ማድረግ አይችሉም ወይም ፔንት አይችሉም ይጠይቁኛል እኔ ደግሞ ውሰዱ ትላለሁ ሰው ይሸጠዋል እና እኔ አላቅም ነበር ና አንድ ጀርመና ያለችኝ የናራል እንትን አለህ አለችኝ ምንድን ነው የሚባለው እና አላውቀውም ነበር ካሜራም ደህና የለኝም ነበር ትምህርቱም የለኝም እና አንዳንድ ጊዜ ጋቤር የሚሰጥህ እንትኖች አሉ እና አንዳንድ ጊዜ ልሞከር እንዳልኩ ውለድ እንዳትሉኝ ብዙ ተጫዋወትን አድል እስቲ ወደ መጨረሻ ጠቅለል ልናድርገው ስፖርቱ ላይም በትምህርቱም በስራውም ደግሞ መጽሐፍም ጥሩ የተሳካላቸው ናቸው ተክለ ቢሆን አንተ ራስህን ቀጫጫ እያልክ ትገልጻለህ እንጂ ጥሩ ቁመና እንዳለ ነው የምመለከተው የሴቶቹ እንደት ስለ አመጋገብህ ንገረኝ ምልህ እንደዚህ ሆኖ ለመቆየትህ ደግሞ አመጋገብህም ምክንያት እንደሚሆን ተስፋ አደርጋለሁ በፊት ያኔ ልጅ እያለ ሳት በላይ ያደርግባቸው ብዙ ቀናቶች ነበሩ ተገደህ ምግብ ስለሌለ ምግብ ስላጣ አሁን ግን በአመጋገብህ ምን ይመስላል ራስህን ለመጠበቅ አማራጩ ያለ ይመስለኛል እጅ ላይ አዎ አሁን እንግዲህ መጀመሪያ ልክ ኑሮ ጫል ልጀምር ስል የሰማኒ አምስት አመት ሰው አገኘሁት እና ምንድን ነው ምክር ስጠኝ እኔ ከአዋቂና ከመጽሐፍ እማራለሁ ብዙ ጊዜ ይሄ የ 8 አምስት ሰው አመት ማራቶን ይሮጣል እና ሶስት ነገር አለ ምንድን ናቸው አልኩት ምግብህን አስተካክላለ እኔ ብዙ ብላ ያለኝ የመሰለኝ ይህን የሚያክል ሰላጣ ይህን የሚያክል ፕሮቲን እጁን እንዲያድጉ ይህን የሚያክል ካርብ አለኝ ካርብ እንግዲህ ሩዝ ዳቦ ነው ትንሽ ብላ ብዙ ጊዜ ብላ በቀን ውስጥ አምስት ጊዜ ትንሽ ብላ ከዛም መጠጥ መጠጣ አለኝ አይን ጠጥቻ ላቅም መጠጥ አልኩት ሶስተኛ ምን አለኝ አንድ ሴት አለኝ ጄሪ አልኩት ከተማ ያለችውን ሴት ሁሉ ታቅፋለ አልኩት እኔም አልጋ ላይ የምታኘኩ ከአንዷ ነው አለ እና ይህ ትምህርት ሰጠኝ ድሮም አልጠጣም መጠጥ ትክክል አይደለም ለሰውነት ምክንያቱም ዲሃይድሬት ያደረጋል ዲሃይድሬት በአማርኛ እንደሆነ አላቀም ከሰውነት ፈሳሽ የሚጨርሰዋል እና ነጭ ሀገር ምግብ የተበላሸ ነው ራሴ ያመስላለሁ ምግቤን እኔ ወጥ ምናምን አልችልበትም ግን ወጥ ባይሆንም ወጥ የሚመስል ነገር ሰራለሁ እና ቤቴ አብስሌ አብስዬ በትክክሉ በላሉ ትንሽም ብትሆን ባላንስ ይባላል ምንድ ነው ፕሮቲን ያስፈልጋል ሚኒራል ያስፈልጋል አዎ ውሃ ጠጣለሁ ብዙ እና ደህና ሳትመገብ ፒትሳ በርገር የሚባል ነገር አላልክም ልጆች የማያደርጉትም እንኳን እኔ እና ምግቤን በጣም እጠነቀቃለሁ ሰው ብዙ መብላት ይመስለዋል ስኳር መብላት ይመስለዋል ጮማ በልተ ማራቶ የምታሸንፍ ይመስለዋል እነሱ አደሉም የተመዛዘነ የመጣጠነ ምግብ ትበላለ መጠጥ ማቆም ነው ደግሞ ከሴ ጋር ለመንዘላዘል ጥሩ ነው ላለሁ አምስት ገር ካለ ሁለት አድርገው አንድ ይበቃኛል አንድ ይበቃል ብዙ ነው አንዱ እንደው ያልተናገርኩት የምትለው ከመጽሐፍህም ከጮውታችን ከወሪያችንም ከልምድህ እኛ ብዙ ተማርን እኔ ብዙ ወሰድኩኝ ግን ሳልሰጣቸው ይሄንን ቢያውቁት ይሄንን ማ ሳልነግራቸው አልሄድም የምትለው ነገር ካለ አዎ እኔ እንኳን መንገር አልወድም ለምን ሰው የሚለኝን አልሰማም ነበር ልጆኛ እኔ ኳስ አሰለጥን ነበር አሜሪካም ካናዳ ውስጥ ሴቶች ልጆች የቡድኖችን አሰለጥናለሁ እና መጽሐፍ አንብቦ መጥቶ ይነግራቸዋል እንዲህ ምቱ እንዲያርጉ እያለ ታክቲክ በወሬ ይነግራቸዋል እኔ ኳሷን አንስቼ አንጠባጥባለሁ ስጫወት ልጆች አይሰሙ የምታደረገውን ነው የሚያዩት አምመኘው ነገር ቢኖር ሶስት መጽሐፍ ነው የጻፍኩት የኢትዮጵያ ልጆች አንብበውት ይሄ ልጅ ምንም የለው ባዶ ነበረው ያለምንም ይህናረገ ይህናረገ ተስፋ እንዲሰጣቸው እና ቢያነቡልኝ ደስ ይለኛል እኔ ሸጨው የምጠቀምበት አይደለም እና ሰጥቻ አለሁኝ አደለም የምለምነው ነገር ቢኖር አንብቡትና እኔ የተጻፈው እንጂ ታሪክ የሁላችንም ነው እዚህ ውስጥ እኔ ጋራ ራሱን ያላየ ሰው አይጠፋም ገባ እና ቢያነቡልኝ ጥሩ ነው እና ያው ይሳቁ የሚያስቅ ቦታዎች አሉ የሚያሳዝንን ቦታዎች አሉ እና ፍርድ ሳይሰጡ ከልጁ ምን ተማር አንዳንዴ ድል ነው ይኔ አንዳንዴም የራስ እንዳልከው የራሴ ጥረትም ነው እና ተስፋ ይሰጣቸዋለ ቢያነቡት ብዙ ነገር አለ መናገር ስለማልችል ብዙ እና ዋናው ትልቁ ነገር ምንድ ነው እምነት በራስ መኖር ተስፋ ለመቁረጥ በቃ አይምሮ ውስጥ ሁሉ ነገር ያለው መሸነፍም ማሸነፍም አይምሮ ውስጥ አሸንፋለሁ ብሎ ካሰብ ታሸንፋለ ይሄ ጥርጥር የለው በጣም ነው ማመሰግነው አደል ቤን ሀራራ ባዶነት የራሱን እጣ ፈንታ ያገኘውን ልጅ ፈጣሪ ይባርክ የሚለውን መጽሐፋቸውን ከዛ ባለፈ ደግሞ ከህይወት ልምዳቸው ብዙ ተጫዋወትን ብዙ አወራን ይሄ መጽሐፍ በተለያዩ የመጽሐፍ መሸጫ ቦታዎች ላይ ይገኛል እያደመጣችሁ ያላችሁ አድማጮች እየገዛችሁ ደግሞ ለተራአዶ ለበጎ አድራጎትም የሚውል ስለሆነ ከዚህ መጽሐፍ የሚገኘው ገቢ በበጎ አድራጎትም እንድትሳተፉ ጭምር ጣል ለማድረግ ነውችን የገባውት መጽሐፈ ንባክ ፈርምልኝ እሺ የህዝብ መጽሐፍ ነው አምስት ሳንቲ ያለ ወስድበት ይህ በጣም አመሰግናለሁ እኔም አመሰግናለሁ በማንበብህ እና መጽሐፉን ዋጋ ያለው ነው ሰው ይጠቀምበታል ብለህ በማመነ ምክንያቱም የኔ ባለቤት ስለሆንኩኝ ይጣም አይጣም ማወቅ አልችልም አመሰግናለሁ ብልጅነ እናንተ አይነቱ ይህን ዋጋ መስጠቱ ለእኔ ትልቅ ነገር ነው በእኔ እድሜ ያሉ ሰዎች ምናልባት ይወዱት ይሆናል እናንተ ከወደዳችሁ ተስፋ አለኝ አመሰግናለሁ ይህም አመሰግናለሁ